ወደ ፎሬክስ ትሬዲንግ ዓለም ለመግባት ያሰባችሁ ከሆነ ገንዘባችሁን ያላችሁን ሀብት ኢንቨስት አድርጋችሁ ብዙ ገንዘብ አካብቼ ወጣለሁ ብላችሁ ያሰባችሁ ከሆነ ቆይ አንዴ በዚህ ቪዲዮ ማንንም እየነገራችሁ ያልሆኑትን የፎሬክስ ትሬዲንግ መጥፎ ሳይዶች እነግራችኋለሁ። ስለ ፎሬክስ ትሬዲንግ በቂ እውቀትና አንደርስታንዲንግ የሌላችሁ ሰዎች እያንዳንዱን ስቴፕ ብሬክዳውን አድርጌ የሰራሁት አንድ ቪዲዮ አለ። ከስር ሊንኩን አስቀምጥላችኋለሁ። እሱን ገብታችሁ በማየት ፎሬክስ ትሬዲንግ ምንድነው የሚለውን አንደርስታንዲንግ መሰረት ትችላላችሁ ለጀማሪዎች። ለአሁን ግን ቤዚካሊ እዛ ላይ እንዳረሳ ነው ፎሬክስ ትሬዲንግ ማለት ፎሬን currency exchange ነው። ስለዚህ የተለያዩ የውጭ ምንዛሪዎችን በመገበያየትና በመሃል በማትረፍ የሚሰራ የኦንላይን ስራ ነው። ፎሬክስ የሚሰሩ ሰዎችን አስተውላችሁ ከሆነ አንደኛ በጣም ብዙ ፍሪ ታይም አላቸው። ከፈለጉበት ቦታ ሆኖ ነው የሚሰሩት። ላይክ ፋይናንሻል ኢንዲፔንደንት ናቸው። ብዙ ገንዘብ ሜክ ያረጋሉ። ኢዚሊ ከሀገር ይወጣሉ። ነገር ግን ከዚህ ሁሉ ከሚብለጨለጨው ነገር ጀርባ ብዙ ያልተነገሩ ለእናንተም ሼር የማያደርጓችሁ ከምታስቡት በላይ በጣም ብዙ ዳርክ ሳይዶች አሉ። ዛሬ በዚህ ቪዲዮ እነሱን ዳርክ ሳይዶች ነው አንድ ባንድ የምነግራችሁ። የዚህ ቪዲዮ መጨረሻ ላይ ሁለት ነገሮችን ሪቪል አደርጋለሁ። አንደኛ ፎሬክስ ትሬዲንግ እኛ ሀገር ህጋዊ ነው ወይስ ህጋዊ አይደለም? ኢትዮጵያ ውስጥ ፎሬክስ ትሬዲንግ ቢጀመር ምን አይነት ጉዳትና ኪሳራ ሊኖረው ይችላል የሚለውን። ሁለተኛ ፎሬክስ ትሬዲንግ ላይ ኢንተረስቱ ያላችሁ ሰዎች ጥያቄዎቻችሁ በሙሉ የሚመለሱበትን መንገድ አዘጋጅቻለሁ። እሱንም የቪዲዮ መጨረሻ ላይ ነግራችኋለሁ። ለማታውቁ ሰዎች ዮናስ መሆባላለሁ። በዚህ የዩቲዩብ ቻናል ላይ ስለተለያዩ ስራዎች፣ እንዴት ፋይናንሻሊ ኢንዲፔንደንት መሆን እንደምንችል፣ የራሳችን ኢንካም ጀነሬት የምናረጋባቸው ሚንሶች እናወራለን። ዩቲዩብ ላይ ቁም ነገር ለማየት ራሳችሁን ዴቨሎፕ ለማድረግ የምትገቡ ሰዎች ከሆናችሁ ሰብስክራይብ በማድረግ ኮሚኒቲውን ጆይን እንድታደርጉ ጠይቃችኋለሁ። ሶ ወደ ቪዲዮው እንግባ። የመጀመሪያው ፎሬክስ ትሬዲንግ ላይ እንደ ትልቅ ችግር የሚነሳው የማርኬቱ ቮላታይል እና አንፕሬዲክታብል መሆን ነው። ቮላታይሊቲ ፎሬክስ ትሬዲንግ ላይ ምን ማለት ነው? እያንዳንዱ ላይክ ፎሬን ከረንሲ የራሳቸው ሴሽን አላቸው። ልክ ያ ሴሽን ሲከፈት እነዛ ከረንሲዎች ሃይሊ ነው ትሬድ የሚደረጉት። ከፍተኛ የሆነ እንቅስቃሴ ይኖራል። በዛ መሃል የማርኬት መውጣትና መውረድ ይኖራል ማለት ነው። ያ ነው ቮላታይል የሚያደርገው። በዚህ መሃል እውቀቱና ልምዱ የሌላቸው ሰዎች ብዙ ነገር ሉዝ ሊያደርጉ ይችላሉ። አንዳንድ ሰዎች ስፔሻሊ ደግሞ ውሳኔ ላይ ፈጣንና ጎበዝ የሆኑ ሰዎች ይህን ቮላታይል መሆን ይወዱታል። ለአብዛኛዎቹ ሰዎች ግን እንደ ጉዳት ነው ይሄ። ሌላው የፎሬክስ ትሬዲንግ ትልቁ ችግር ምንድን ነው? ማርኬቱ በስካመር የተሞላ ነው። ኦልሞስት ትክክለኛ ጀኑዊንሊ ትሬድ ከሚያደርጉ ሰዎች እኩል ስካመሮች ይኖራሉ። ገንዘባችሁን እኛ ጋር ኢንቨስት አድርጉ፣ ላይክ በአንድ ሳምንት ጊዜ ውስጥ $100 ከሰጣችሁን $500 ገን መልሳለን ይሏቸዋል። እናንተ ልክ $100 ሲሰጧቸው በሳምንቱ ሌላ $100 ላኩ ለማውጣት ይሏቸዋል። ከዛ በዛው ገንዘባችሁን ይዘው ይጠፋሉ። ትላልቅ ፕሮፋይል ባላቸው በፌመስ ሰዎች ቴክስት እንደተደረገላችሁ አድርገው ስካም ሊያደርጓችሁ ሞክራሉ። ከምታስቡት በላይ በጣም ብዙ ቴክኒክ የሚጠቀሙ ስካመሮች ማርኬቱን ሞልተውታል። ይሄ ደግሞ ጀማሪዎችን በጣም ኮንፊውዝ የሚያደርግ ነገር ነው። ሌላው ፎሬክስ ትሬዲንግ ላይ እንደ ኢሹ የሚነሳው ነገር እንደነገርኳችሁ ነው። የትኛው ሪሶርስ ከየትኛው ሪሶርስ ጀኑዊን ነው? አንደኛው እኔም ፕሮፊት ሊያደርግ ነው ወይስ ደግሞ ሊጎዳኝ ነው የሚለው ነገር በጣም ለብዙ ሰዎች አወዛጋቢ ነው። ስለዚህ ትክክለኛውን እውቀት ለማግኘት የት መሄድ እንዳለባችሁ ግራ ልትጋቡ ትችላላችሁ። በቂ ሪሶርሶች የሉም። ሁሉም የራሱ የሆነ ኦፒኒየን ነው ማርኬቱ ላይ የሚያስቀምጠው እና እነዚህን ሪሶርሶች አግኝታችሁ በራሳችሁ ማርኬቱን ለመለማመድ አዳጋች አድርገዋል። ስለዚህ ሁሉም ትሬደር ማለት በሚቻል ሁኔታ መጀመሪያ ሲገባ ከራሱ ስህተት እየተማረ ከኪሳራው እየተማረ ነው ማርኬቱን የሚለማመደው። ፎሬክስ ትሬዲንግ ላይ በሁለት መንገድ ነው ፕሮፊት የሚገኘው። አንደኛ ማርኬቱን ተለማምዳችሁ እዛ ላይ ትሬድ በማድረግ የራሳችሁን ፕሮፊት ታገኙ ትችላላችሁ። ሁለተኛ ደግሞ ለእናንተ የሰራላችሁ ሲግናል ለሌላ ሰው መሸጥ ነው። አሁን ብዙ ጊዜ አይታችሁ ከሆነ የተለያየ ሶሻል ሚዲያ ላይ ሲግናል እንሸጣለን፣ ኮርስ እንሰጣለን የሚሉ ሰዎች በዝተዋል። ትልቁ ችግር ምንድነው? እነዚህ ሰዎች የሚሸጡላችሁ ሲግናል ታማኝ ላይሆን ይችላል። ያ ማለት እነሱ በጣም ሪስካቸውን ቀንሰው በጣም በትንሽ ኢንቨስትመንት የሚገቡበትን ሲግናል እናንተ እነሱን አምናችሁ በትልቅ ገንዘብ ትገቡና በዛ መሃል ልትበሉ ትችላላችሁ። ስለዚህ እነዚህ ሲግናል የሚሸጡ ሰዎች ሁሉም ቦታ አሉ። ልክ ለመጀመሪያ ያሰባችሁና ወረድ መንገድ ላይ ያላችሁ ሰዎች ስለምን እያወራው እንደሆነ ታውቁታላችሁ። እና እነዚህን ለይቶ የትኛው የተሻለ ነው የሚለውን ወደ ራስ ማምጣት ከባድ ነው። እኔ ላይክ ፐርሰናሊ ሌሎች ትሬድ ከሚያደርጉ ጓደኞቼም እንደሰማሁት ከሆነ ስለክ ሲግናል መግዛት ሪከመንድ የሚደረግ ነገር አይደለም። ግን አብዛኛው ሰው ማርኬቱ ላይ ሪሰርች ማድረግ ላይክ በራሱ ነገሮችን አጥንቶ ከኪሳራው ተምሮ ማትረፍ አንደኛ ሌዚም ነው፣ አንደርስታንዲንግም የለኝም ብሎ ስለሚያስብ ዳይሬክትሊ ሲግናሎችን ፐርቼዝ ያደርጋል። ይሄ ደግሞ ሃይሊ ሪስክ አለው። ሌላው ፎሬክስ ትሬዲንግ ላይ እንደ ሪስክ የሚነሳው ፌክ ብሮከሮች ይኖራሉ። ብሮከሮች በሁለት ይከፈላሉ፣ ሬጉሌትድ እና አንሬጉሌትድ የተባሉ ማለት ነው። ሶ ሬጉሌትድ የሆኑት ብሮከሮች ላይክ አንድ ኢንተርናሽናል ከሆነ ካምፓኒ ጋር
አታች ሊሆኑና ላይክ ቦታቸው ያሉበት አድራሻ የሚታወቁ ናቸው። አንሬጉሌትድ ሊሆኑት ግን ከሆነ ጊዜ በኋላ ዲስአፒር ሊያደርጉ የሚችሉ ናቸውና እነዚህ ላይክ ማርኬቱ ላይ ለሚገባ ሰው ሊያወዛግቡ ይችላሉ በቂውቀት ለሌለው ማለት ነው። ብዙ ጊዜ ፎሬክስ ትሬድ የሚያደርጉ ሰዎች ሲያወሩ የምትሰማቸው ነገር ምንድነው? ከገንዘብም ከውቀትም በላይ ሳይኮሎጂ ፎሬክስ ትሬዲንግ ላይ ትልቅ ኢምፓክት አለው። ላይክ ኖርማል ላይፍ ላይ ያላችሁ ባህሪ ትሬዲንግ ላይ ሊዘባርቅ ይችላል። ለምሳሌ ስግብግብ ሰው አለ አይደል? በአንድ ጊዜ የሆነ ፕሮፊት ሳይ ሁሉንም ላስገብግብ የሚል ከዛው ተጨማሪ ቶሎ ስትረስ የሚሆናል ኤንዛይቲ ውስጥ የሚገባ ሰው አለና እነዚህ ኢሞሽኖች ፎሬክስ ትሬዲንግ ላይ በጣም ነው ሪፍሌክት የሚደረጉት። ስፔሻሊ ደግሞ ፈጣን ገንዘብ ለማግኘት ብላችሁ ትሬዲንግ ላይ የምትገቡ ከሆነ ወዲያው ስትረስ ውስጥ ነው የምትገቡት። ልክ የሆነ ፕሮፊት ያገኛችሁ ስትመጡ ከዛ በላይ ማግኘት እየቻላችሁ ጥላችሁ ትወጣላችሁ። ወይም ደግሞ ላይክ እየከሰራችሁ ከመሰላችሁ በኋላ ሊስተካከል የሚችል ነገር ቢሆንም ተስፋ ቆርጣችሁ ቶሎ ትወጣላችሁ። ስለዚህ ምን ጊዜም ትሬድ ስታደርጉ ኢሞሽናሊ ስቴብል መሆን መቻል አለባችሁ። ይሄ ደግሞ ለአብዛኛው ሰው እንደ ትልቅ ፕሮብሌም የሚነሳ ነው። አብዛኛው ሰው ፎሬክስ ትሬዲንግን እንደ ቁማር እንደሚወስደው አቃለውኝና ልክ ነው። ላይክ አንዳንዴ ስታስቡት ቁማር ሊመስል ይችላል። ላይክ ምንም ማርኬት ጥናት ሳያደርግ እንዲሁ ዝም ብሎ ገብቶ የሆነ ነገር ያየ መስሎት ከሆነና ገንዘቡን የሚወረውር ከሆነ ቤዚክሊ ቁማር ነው። ወይም ደግሞ አንድ ጊዜ አትርፈናል ብላችሁ ቀጣይም ደግሞ ያልተረጋገጠ ነገር ላይ ጨምራችሁ የምትገቡ ከሆነ ቤዚክሊ ቁማር ማለት ያ ነው አይደለ? በትንሽ የተስፋ ገንዘብ መበላት ወይም ደግሞ እድለኛ ሆኖ ማትረፍ ነው። ስለዚህ ለአብዛኛው ሰው ቁማር ሊመስል ይችላል። ግን እንደ ቢዝነስ ትሬት የምታደርጉት ከሆነ ላይክ በስነ ስርዓት የምትገቡበትና የምትወጡበት ሰዓት ካላችሁ ያስቀመጣችሁት በጀት ካለ ፎሬክስ ትሬዲንግ ቢዝነስ ሊሆን ይችላል። የብዙ ሰዎች ህይወት ሲቀየር ስላየን ነው። ብዙ ጊዜ ሶሻል ሚዲያ ላይ ስለ ፎሬክስ የሚያወሩ ሰዎች በጣም ቀላል እንደሆነ፣ ቶሎ ገንዘብ የሚገኝበት አንድ ህይወታችሁ ሊቀየር የሚችል እንደሆነ ነው ሪፍሌክት የሚያደርጉላችሁ። እውነታው ግን እሱ አይደለም። እንደ ማንኛውም ስራ ብዙ ኪሳራ ያለው፣ ለመማር ረጅም ጊዜ የሚፈጅ፣ ሪስክ ያለው እንዲሁም ደግሞ የራሱን ጥናትና ሪሰርች የሚፈልግ ፊልድ ነው። እስፔሻሊ ደግሞ ኢትዮጵያ ውስጥ ከሆነ ያላችሁት ላይክ በሀገራችን ሪሰንትሊ ባለው ሲቹዌሽን ወሪፍ ለአንድ ሳምንት ያህል ኔትወርክ ቢዘጋ ላይክ በዛ አንድ ሳምንት ውስጥ ብዙ ነገር ሊያመልጣችሁ ይችላል ማለት ነው። ሶ የቪዲዮ መጀመሪያ ላይ ሜንሽን ያደርኩላችሁን ሁለቱን ነገሮች አሁን ሪቪል አደርጋለሁ። አንደኛ ፎሬክስ ትሬዲንግ ኢትዮጵያ ውስጥ ሌጋል ነው ወይስ አይደለም የሚለውን ለመመለስ ለኬኛ ሀገር መንግስት ያወጣው ይሄ ነው የሚባል አቋም ባይኖርም ግን እንደሚታወቀው ማንኛውም አይነት የውጭ ምንዛሬ ግብይት በብሔራዊ ባንክ በኩል ወይም ደግሞ ብሔራዊ ባንክ እውቅና በሰጣቸው ባንኮች በኩል ካልሆነ በስተቀር በኢትዮጵያ ሕግ የሚያስጠይቅና የሚያስቀጣ መሆኑ ግልጽ ነው። ስለዚህ ፎሬክስ ትሬዲንግን ኢትዮጵያ ውስጥ የምትጀምሩ ሰዎች ሪስኩ በራሳችሁ ነው የሚሆነው ማለት ነው። ከጀመራችሁ በኋላ ለሚመጣው ማንኛውም አይነት ኪሳራና ጉዳት እኔም ብሆን መንግስትም ተጠያቂ እንደማንሆን ከአሁኑ ልነግራችሁ እወዳለሁ። ሁለተኛው ነገር ስለ ፎሬክስ ትሬዲንግ ለመማር ኢንተረስቱ ያላችሁ ሰዎች በነፃ የምትማሩበትን ኦፖርቹኒቲ ልንገራችሁ። ይህን ቪዲዮ ከተመለከቱ በኋላ ቴሌግራም ሊንክ ከስር ካፕሽኑ ላይ አስቀምጣለሁ፣ ኮሜንቱ ላይ ፒን አደርጋለሁኝ። ልክ ያን የቴሌግራም ግሩፕ ጆይን የሚያደርጉት ሰዎች ከመቶ ሲበልጡ የዛኔ በስራው ላይ እጅግ በጣም ብዙ ልምድ ያለውን ሰው ላይቭ ጋብዘን ጥያቄዎቻችሁን እንመልሳለን። ያ እንዲሆን ግን የቴሌግራም ግሩፑ ሜምበር መቶና ከዛ በላይ መሆን መቻል አለበት። ስለዚህ ሲሪየስ የሆኑ ጥያቄዎች ያሏችሁ ሰዎች ይህን ቪዲዮ በቻላችሁት መጠን ለምታውቋቸው በሙሉ ሼር አድርጉላቸው። ልክ የግሩፕ ሜምበሩ ብዛት ከመቶ ሲያልፍ እሱን እንግዳ ጋብዘነው ጥያቄዎቻችሁን እዛው ላይቭ የምንመልስ ይሆናል ማለት ነው። ሶ ይህን ቪዲዮ በቻላችሁት መጠን ሼር ማድረጋችሁን እንዳትረሱ። እንደ ፎሬክስ ትሬዲንግ ብዙ ሪስክ የሌላቸው ለመማር አጭር ጊዜ የሚፈጁ እንዲሁም በዜሮ ብር ተነስታችሁ ልትሰሯቸው የምትችሏቸውን ስራዎች በዚህ ቪዲዮ ሪቪል አድርጌያለሁኝ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ለዛሬ ያስኩላችሁ ይሄ ነበረ። በቀጣይ ስለምን ሊሰራላችሁ ነው የምትፈልጉት ኮሜንት ላይ ያሳውቁኝ። በሌላ ቪዲዮ እስክንገናኝ ቻው።